ሁላ ነገር ፊት ብዙ አይናገርም አላችሁ። እሳቸው በጣም እንትን ስለሆነ ሁለቱም ተጫዋች ስትያጫውተን አላችሁ። እንግዲህ እናንተ ካዘዛችሁ ቢያንልም ብስሚላህ ራህማን ራሂም ብለው ሰባቱን ሰማይ ስድስቱን መሬት በፈጠረው ጌታ ይሁንብ ብለው ሲጀምሩ ምን ምን ደግሞ ከመቼ ወዲህ ነው መሬት ስድስት የሆነው ሲለው አይነሽ አንዱንማ ዟሊሞቹ የተጫወቱበት ነው። ያው ገርስ መልሰን ከሆነ ግናታ አንድ በሉ በሰጣችሁ ትለት ማለት ነው። እንትን መልኩ ያነሱት ሻደ ሙሳ ረህመቱላሂ አለይ ሻደም ደሴ ታገኛላችሁ። ሻደም እኛ ሸህ ነበሩ ሻደ ማረው ገና ይማ እና በጣም አክላካቸው አጂብ ነው። ዓሊም ናቸው፣ ወሪቅ ናቸው። ማሻአላህ መልካቸው ጥቁር ነው። እሰው መልካው እንዳሉት መልካቸው ጥቁር ነው። ሸማህ መቀድ የሚባሉ ምስኪን ዘረኛ ነበሩ። እና We were even longing now
All of us should be able to speak Amharic, not only Macaroni and Nana. When we
yeah, these triangles, we feel like somebody want to arrest us, you know, and put us in the jail. سبتك هاي كنافي وان كان مو قبل دنيا يبقى
ዋካ ለዘበይ ሱቀብና ስንል ለሞፍ ቻቲ ሲብላው ፍት ከቡ ገብደኒ ለሳንቱ ረከስት ብራል ሳቱ ጀሪ ደስ ጀባን በሬ ዛሬ በአማርኛ ايه يا رومي فاندو باتسن لا مار فاندو يعني دام سخيسات يعني ورا